ሰላም እንዴት ናችሁ? ውድ ቤተሰቦች ሰላማችሁ በዘት ይበል። ሰላም ለሀገራችን ኢትዮጵያ። ዛሬ አንድ ነገር ነው ያለ ጉግል አድሰንሳችን ላይ እንገባለን። ጉግል አድሰንሳችን ላይ ሰርች አድርገን ወደ አድሰንሳችን እንገባለን ማለት ነው። ላይክ እንዲሁም ሰብስክራይብ ያደረጋችሁ ውድ ቤተሰብ ማለት ነው። ዛሬ ፒን መቶልኝ ሊሞላው ነው ትላላችሁ። ፒኑ ሊሞላ ነው እና እስኪ ዶላር አንበሽብሹን ደግሞ በዛው እና ደስ ይላል። ፒን ተልኮልን ሞላ ነው። ወደ ፔመንታችን እንገባለን። ከዛ ቬሪፊኬሽን ቼክ ብለን እንገባለን ማለት ነው። ቪዲዮውን ትኩረት እያደረጋችሁ እስከ መጨረሻ ተከታተሉት። ከዛ አይዴንቲቲ ቬሪፊኬሽን ሞልቻለሁ፣ ቪዲዮም ሰርቼበታለሁ ማየት ትችላላችሁ። ከዛ አድሬስ ቬሪፊኬሽን ደግሞ ይሄ ፒን ከዩቲዩብ ፒን የሚላክልን ነው። ዛሬ ተልኮልኝ ደስ ብሎኛል ማለት ነው። ይሄው ፒኑን ልሞላ ነው። 6 ዲጂት እና 6 ዲጂቷን መይዛችሁ መታችሁ እዚች ጋር ኮፒ አድርጋችሁ እዚች ጋር መታችሁ ፔስት ትላላችሁ። ከዛ መጨረሻ ላይ ሰብሚት ብላችሁ ትጨርሳላችሁ ማለት ነው። ከዛ ከላይ የመጣው ሆልድ ኢሹ ብሎ የመጣባችሁ እሱ ይነሳ ማለት ነው። ምክንያቱም አድሬስ መገኛችሁን ቬሪፋይ አድርጉ እያለን ነው ማለት ነው። ይህን እንግዲህ እስከ መጨረሻው እንከታተለው። በጣም ደስ ብሎኛል እንዳጠቃላይ ፒን ስለመጣልኝ ማለት ነው። ከዛ ደግሞ ወደ ዶላር እንገባለን። ኦኬ ይሄው በዚህ መልኩ ቁጥሩ ሞልተናል። ከዛ ሰብሚት እንላለን ማለት ነው። ሰብሚት ኮምፕሊትድ ብሎልኛል። በጣም ደስ ብሎኛል። ከዛ ይሄ ቀዩ መነሳት አለመነሳቱን ተመልሰን ስንገባ ቼክ እናደርጋለን ማለት ነው። ይሄ ከላይ የመጣው ቀይ እንዲነሳልን ማለት ነው። ኦኬ ተመልሰን እየገባን እንይ ማለት ነው። እና ዶላሯ ደግሞ እቺ ብቻ ናት። እስኪ ጣል ጣል አድርጉባት እንዴ! ምንድን ነው ቆይ ወይ ታዲያ እና ተመልሰን ስንገባ ታዩታላችሁ እንዴት ቀዩ እንደሚያነሳው ማለት ነው። እየተመለስኩ ነው ድጋሚ ለመግባት ማለት ነው። እና ሲምፕል ነው፣ በጣም ቀላል ነው። ዋናው ነገር ፒን ይምጣላችሁ። እኔ በኦንላይን ሞክሬ ነበረ፣ ግን ፒን ስለተላከልኝ መሙላት አልቻልኩም በኦንላይን ማለት ነው። ይሄው በዚህ መልኩ መጣልኝ፣ ቀዩ ተነሳልኝ ማለት ነው። ከዛ ደግሞ ወደፊት የባንክ አካውንታችንን ኮኔክት ማድረግ ነው $70 ሲሞላ ማለት ነው። ከዛ ነው ዲቪደረግ ባይደረግ ማይፋይድ። እናመሰግናለሁ። ላይክ ማድረጋችሁ እንዳለ። ሰላም ሰላም የሙሻ ቤተሰቦች እንዴት ናችሁ? እንደምትከራማችሁ አለን ፈጣሪ ይመስገን። ለቤታችን አዲስ ሆናችሁ ላይክ፣ ሰብስክራይብ እንዲሁም ኮሜንት በማድረግ ቤተሰቡ ነው። እስኪ ዛሬ አንድ ሀሳብ ልስጣችሁ ወይንም አብረን እንማማር ማለት ነው። ዛሬ ማሳያችሁ ክሮማችን ላይ ገብተን እንዴት አድርገን ቪዲዮአችን ዩቲዩብ ፔጃችን ላይ ሆም ላይ የምንፈልገው ቪዲዮ ጠቃሚ ነው ብለን የምንለውን ቪዲዮ እንዴት አድርገን መጀመሪያ ላይ እንዲታይ ለማድረግ እንዴት አድርገን ማድረግ እንዳለብን እሱን ነው ማሳያችሁ ማለት ነው። ላይክ እንዲሁም ሰብስክራይብ ሼር በማድረግ ቪዲዮውን ጀምሩት ማለት ነው። ወደ ክሮማችን እንገባለን። ክሮማችን ከገባን በኋላ እኔ ቀጥታ ይሄን ብነካው ያስገባኛል። እናንተ ግን ላሳያችሁ www.youtube.com ለስንጽፍ ልክ ይሄ ይመጣልናል። እኔ በራሴ መግባት ትችላለሁ። እንደዚህ ስትጽፉ የራሳችሁን ይመጣላችኋል ማለት ነው። ስለዚህ ነካውት ይሄኔ ማለት ነው። ኦኬ ይሄን ነካሁኝ። ከዛ ፕሮፋይልን አንዴ ጫናታለሁ። ፕሮፋይላችንን አንዴ ስንጫን የሩት ቻናል የምትለዋን አንዴ እንካለን፣ ወይንም ዩቲዩብ ስቱዲዮ የሚለውን መንካት እንችላለን። እኔ ግን የሩት ቻናል የሚለውን ነው የምነካው። ዩቲዩብ ስቱዲዮንም መንካት ትችላላችሁ። ሰላም ሰላም፣ ውድና የተከበራችሁ ውድ አገልግሎቶች ሰላም። ከዛ ከስተማይዝ የምትለዋን እንገባለን። ለቤት አዲስ ሆናችሁ ላይክ፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ እንዲሁም አበረታቱ ማለት ነው።
ኦኬ ኮኔክሽን ያው ኔትወርክ ትንሽ እንትን ያለ ነው። ሸበካ ሉዝ አድርጓል ማለት ነው። እስከዛው ቪዲዮውን እስከ መጨረሻ ተከታተሉት ማለት ነው። ኦኬ መጣልኝ። እኔ እዚህ ጋር አሁን ስላስተካከልኩት ነው። ይሄንን ሪሙቭ ላሳያችሁ። ያ ሪሙቭ ስላስተካከልኩት ነው እኔ ፒብላሽ አልኩኝ። አሁን የማሳያችሁ እንደ አዲስ ነው የምሰራው። እኔ እንደ አዲስ ነው የምሰራው ማለት ነው። ከዛ ቀጥታ እዚች 3 ሰረዝ ላይ ስትሄዱ እዚህ ጋር 3 ሰረዝ ላይ ስትሄዱ እነዚህ ቁልቁል ያሉትን እንትኖች ለማንበብ እንዲረዳችሁ ብዬ ነው። ዲሽቦርድ፣ ኮንታክት፣ አናላይትስ እንዲሁም ኮሜንትስ እንዲሁም ሰብትሊስት እንዲሁም ኮፒራይት የሚላለ አርን የሚላለ ከስተማይዜሽን የሚለውን ላይ እንነካዋለን። ከስተማይዜሽን የሚለውን ስንነካ ይህ ምልክት ይመጣልናል። ላይ አውት፣ ብራንድ፣ ቤዚክ ኢንፎ የሚል ይመጣልናል ማለት ነው። ከዛ ብራንድ ማለት እዚህ ጋር እንትናችንን የምናስቀምጥበት ነው። ፕሮፋይላችንን እንዲሁም ደግሞ ዋተር ማርካችንን እዚህ ጋር የምናስቀምጥበት ነው። በእንትናችን ባነራችን የሚቀመጥበት ነው። እዚህ ጋር ደግሞ ላይክ እንዲሁም ሰብስክራይብ የሚል በተኖችን ለማስቀመጥ የሚረዳ ነው። ሶስተኛው ላይ ቪዲዮ ዋተር ማርክ ይላል። እዚህ ጋር ቪዲዮ ዋተር ማርክ። እዚህ ጋር ደግሞ ባነር ኢሜጅ። ባነር ኢሜጅ ማለት ባነራችን የምንጠቀመው ባነር እዚህ ጋር ይታያል ማለት ነው። ከዛ ፒክቸር ደግሞ ፕሮፋይላችን ነው። ቤዚክ ኢንፎ ማለት ደግሞ ቤዚክ ኢንፎዎችን እዚህ ጋር ስለ ሃንድል የሞላ ነውን እዚህ ጋር ያሳየናል ማለት ነው። እዚህ ጋር ሃንድል ላይ የሞላ ነው የሚያሳየን፣ ግን በየ14 ቀኑ መቀየር እንደምንችል ነው የሚያሳየን። እዚህ ጋር ሌላ መጻፍ ይቻላል፣ ግን እንደዚህ ቢሆን ይመረጣል። ላይአውት የሚለው ላይ ገባለሁ። ከዛ ላይአውት የሚለው ላይ ስገባ ቪዲዮ ስፖት ላይትስ ይለናል። አድ ኤ ቪዲዮ ቱ ዘ ቶፕ ኦፍ ዩር ቻናል ሆም ፔጅ ይለናል። አሪፍ የምትሉትን ቪዲዮ ሆም ፔጃችሁ ላይ ለማስቀመጥ የሚረዳ ፕሮሰስ ነው ማለት ነው። የመጀመሪያው ምን ይለናል? ቻናል ትሪለር ፎር ፒፕል ዩ ሃቭንት ሰብስክራይብድ። ሰብስክራይብ ያደረጓችሁ ሰዎች ልክ ሲገቡ ስለ እናንተ ቻናል የሚያዩት ማለት ነው። እንዲሁም ደግሞ ሰብስክራይብ ሊያደርጓችሁ የሚጋብዝ ቪዲዮ ማለት ነው። የሁለተኛው ደግሞ ፊውቸር ቪዲዮ ፎር ሪተርኒንግ ሰብስክራይብስ። የሁለተኛው ከዛኛው ቪዲዮአችሁ ቀጥሎ የሚጫወት ሪተርንድ ቀጥሎ የሚጫወት ማለት ነው። ቀጥታ ወዴት እንገባለን ማለት ነው? አድ የምትለው አነካለን። አድ የምትለዋን ስነካ ቪዲዮዎችን እንደዚህ ያመጣልኛል። እኔ አሁን ማድረግ የምፈልገው ነገር ያስተምራል ብዬ የሰራሁት ቪዲዮ ካለኝ መርጬ አድርጋለሁ ማለት ነው። ለምሳሌ ማድረግ የምፈልገው ነገር ቅድም ከደለትኩት ውጪ ኦኬችም ትንሽ ደቂቃ ናት። ሰርች ማድረግ ትችላላችሁ የራሳችሁን። ስለ ስትሪም ያርድ የሰራሁት ቅድም ያሳየኋችሁ ማለት ነው። እሱን ነካሁኝ፣ ምክንያቱም አሪፍ ጠቃሚ ቪዲዮ ስለሆነ መልሼ ያደረኩት። ነካሁኝ። ከዛ ሁለተኛውም ላይ ወርድና አድ የምትለው አነካለሁ። አድ የምትለው አነካሁኝ። ከዛ ቀጥዬ ማድረግ የምፈልገው ነገር ማንኛውም ቪዲዮ ላድርገው መሰላችሁ ያስተምራል ብዬ የሚለውን ቪዲዮ ማድረግ። ለምሳሌ ኢሞ ላይ ማስታወቂያ እየመጣ ላስቸገራችሁ ሰዎች የሚለውን ላድርገው። ኦኬ አደረኩኝ። ከዛ እዚህ ጋር ፒብለሽ የምትለው አነካታለን። ፒብለሽ ላይ ቀጥታ ዩቲዩብ ላይ ገብቻ አሳያችኋለሁ። ከዛ ፒብለሽ
ኦኬ ይሄን አደረኩኝ ማለት ነው። አስተካከልኩ እዚህ ጋር ጨረስኩኝ። እዚህ ጋር ደግሞ ቀጥታ ሴቲንጋችን ላይ እንገባና ሴቲንጋችን ጋር ተጨማሪ ሀሳብ ሴቲንጋችን ጋር እንገባና ሴቲንግ እዚህ ጋር የዶላሩ የሚቆጥርበት ነው። አፕሎድ ዲፎልት የሚለው ላይ ስንገባ እዚህ ጋር ሞኔታይዜሽን አድቫንስ ሴቲንግ አድቫንስ ሴቲንግ ላይ ስንገባ ማለት ነው። አድቫንስ ሴቲንግ ላይ አሁን እኔ ስንት ስላልኩት ነው ስለሞላሁት ነው ማለት ነው። መቀየርም እችላለሁ። አድቫንስ ሴቲንግ እዚህ ጋር ማለት ነው። አድቫንስ ሴቲንግ ላይ ስታርት ዩቱብ ላይሰንስ ይለናል። ኮምፒውተር ኤንድ ኪ ሞመንት ሜክ ዮር ቪዲዮ ኢዘር ቱ ዋቺንግ ዩ ካን ኦቨርዌይት አውቶማቲካሊ ሴግስቴሽን ቢ ክሬቲንግ ዮር ኦውን ቻፕተርስ ኢን ዘ ቪዲዮ ዲስክሪፕሽን ይለናል። ዲስክሪፕሽናችንን መጻፍ እንችላለን ማለት ነው። ከዛ ሲቀጥል ደግሞ ካታጎሪያችን ምንድን ነው? የምንሰራቸው ስራዎች ምንድን ናቸው? እኔ አሁን እዚህ ጋር ኒውስ ኤንድ ፖለቲክስ ብየዋለሁ። ይሄ ኒውስ ኤንድ ፖለቲክስ ማለት ነው አዳዲስ ነገሮችን ወይንም አዲስ ዜናዎችን ወይንም ስለ ፖለቲካ የሚያወራ ቪዲዮዎችን ከሰራው እነዛ ቪዲዮዎች እንደዚህ አይነት ከሚሰሩ ሰዎች ጋር አብሮ እንዲጫወትልኝ ለማድረግ የሚረዳ ነው ማለት ነው። ከዛ እዚህ ጋር ስነካ ይኸው ያስመርጣችኋል። ካርስ ኤንድ ቫንቸልስ ይለናል። ኮሜዲ ናቸው ወይ ኤዱኬሽን፣ እንዲሁም ኢንተርቴንመንት፣ ፊልም ኤንድ አኒሜሽን፣ ጌም ተጫዋች ናቸው ወይ፣ ሀው ቱ ኤንድ ስታይል የምትሰሩ ናቸው ወይ፣ ሙዚክ ዘፋኝ ናቸው ወይ፣ ኒን ፐርፌክት ኤንድ አክቲቪስት፣ ፒፕል ኤንድ ብሎግስ። እነዚህም ሁሉ ከምትሰሯቸው የዩቱብ ቻናላችሁ ጋር የዩቱብ ቻናላችሁ መስፈርትን ያሟላሉ የምትሉት ለምሳሌ ኤዱኬሽን የስነ ጽሁፍ ነገሮች የምትጽፉ ከሆነ እንዲሁም ደግሞ መማሪያ ነገሮችን የምታደርጉ ከሆነ ኤዱኬሽን። አሁን ይሄ እኔ ሁለቱ ቪዲዮዎቼ ቅድም ላይ ያሳየኋችሁ ራሴ የሰራኋቸው ስለሆኑ ኤዱኬሽን ማድረግ እችላለሁ። ኤዱኬሽን ከዛ እዚህ ጋር እንመጣና ሴቭ የምትለዋን እንነካታለን። ሴቭ አሁን ሴቭ አደረኩት ማለት ነው። ከዛ አሁንም ሴቲንጋችን ላይ እንገባና ሴቲንግ ሴቭ ዳለኝ ከታች ኮሚኒቲ የሚለው ላይ እንገባለን። ኮሚኒቲ የሚለው ላይ ስንገባ እዚህ ጋር ቀለም ለማንሳት የሚረዳን ነው። እዚህ ጋር አሁን አጥፍቻለሁኝ። ቀለም ለማንሳት የሚረዳን ነው። ቻናል የሚለው ላይም ስንገባ ደግሞ እዚህ ጋር ኪቦርዳችሁን የምታስቀምጡበት ነው ማለት ነው። ካንትሪ ኦፍ ሬዚዳንስ የሚለውን ደግሞ ዩናይትድ ስቴትስ ብየዋለሁ እኔ፣ ምክንያቱም የሚከፈልበት ሀገር ወይንም ታዋቂ የሆነ ሀገር ለማለት ነው። ኪቦርድ ማለት ደግሞ እዚህ ጋር አሁን እኔ በጣም ትንሽ ናቸው የጻፍኳቸው ኪቦርዶች። ከዩቱበሮች ጋር እንዲያያዝላችሁ የምትፈልጉት ኪቦርድ አለ የለ እሱን መጻፍ ትችላላችሁ። ከዛ እዚህ ጋር መታችሁ ሴቭ ማለት ትችላላችሁ። ለምሳሌ እኔ አሁን አንድ ልጻፍ። ያልጻፍኩት አሁን ማን ነው? እሸቱ፣ ኮሜዲያን እሸቱ። ከዛ ተጨማሪ ደግሞ መጻፍ ስፈልግ ተጨማሪ መጻፍ ስፈልግ ደግሞ አሁንም ጃምፕል እና ወይንም እዚች ጋር እንደዚህ ነካ እናደርጋትና አሁንም እዚህ ጋር
እንጽፋለን ማለት ነው። የማን ጻፋውን በቃ ታዋቂ የምትሉትን ኦኬ ኢትዮጵያን ይወስዳልኩኝ ኢትዮጵያን ኢትዮጵያን ሶሪ ኢትዮጵያን ኒውስ የኢትዮጵያ ዜና ማለት ነው። አሁንም ባዶ ቦታ ላይ ፒክ አደርጋለሁ ኤክስ እንዲሆንልኝ ማለት ነው። ከዛ ደግሞ ተጨማሪ የምፈልገው ሌላ ተጨማሪ ሌላ ዩቲዩበር አሪፍ የምትሉት ዩቲዩበሮች እንዲሁም ደግሞ ይጠቅማሉ ብላችሁ የምትሏቸውን ዩቲዩበሮች መጻፍ ይቻላል ማለት ነው። እሺ ቤተሰቦች በድጋሚ መጣን። አሁን እንትናችን ላይ ክሮም ላይ ያስተካከልነውን ነገር ዩቲዩባችን ላይ ማየት አለብን ማለት ነው። ሆማችን ላይ እንዴት አድርጎ ቀድሞ እንደሚገኝ መጀመሪያ ቦታ ላይ ለማስቀመጥ የሚረዳ ነው። የሞላ ነው። አሁን ወደ ዩቲዩብ ይገባለሁ ማለት ነው። ወደ ዩቲዩብ ስገባ ፕሮፋይልን ተጭኜ ወደ ፔጅ ይገባለሁ ማለት ነው። ስገባ አይው በዚህ መልኩ መጣልኝ ማለት ነው። አሁን ወደ እኔ ቤት የሚገባ ሰው ደህና የሰራሁትን ነገር ነው መጀመሪያ የሚያየው ማለት ነው። ከዛ ሲቀጥል ነው ወደ ውስጥ ገብቶ የሚጎበኘው እና በዚህ መልኩ ማስተካከል ይቻላል ማለት ነው። እና እንዲሁም ደግሞ አዳዲስ ነገሮችን ስለ ዩቲዩብ የምታውቁ ሰዎች ደግሞ ሼር እንደራረግ ማለት ነው። ስለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ቤተሰቦች ላይክ እንዲሁም ሰብስክራይብ ሼር እያደረጋችሁ ቪዲዮቻችንን እስከ መጨረሻ ተከታተሏቸው ማለት ነው። አበረታቱን ደግሞ እንደዚህ ደከም ያሉን በማበረታታት ወደ ከፍታው ጎዳና መምራት መልካምነት ነውና በአንድ ላይ ተያይዞ ማደግን እንምረጥ ማለት ነው። ሰላም ለሀገራችን፣ ሰላም ለሕዝባችን ይሆንልን ማለት ነው። በዚህ መልኩ ማስተካከል ትችላላችሁ እና ስለነበረን ቆይታ ከልብ አመሰግናለሁ። ቤታችንን ላይክ ሰብስክራይብ እያደረጋችሁ ማለት ነው። በዚህ መልኩ አስተካክሉ። ይሄው ሆሜ ላይ በዚህ መልኩ አስተካክያለሁ ማለት ነው። ኦኬ ይመቻችሁ።